የትግል መነሻውን የሞከለው ህዝብ አለ በሚል አሳሳሽ ቁመና ያዋቀረ ያገረንም ሆነ የህዝብን ጥቅም ከርሱ ፍላጎት በታች ያደረገ ጥቅመኛ ቡድን ወይንም ስብስብ ነው ይሉታል የህዋትን ጽንፈኛ ታጣቂ ቡድን ሲገልጹት ይህ ኃይል ለቆመለት የትግራይ ህዝብ ሊጠቅም አይደለም መላው ሀገሪቱን ከድጡ ወደ ማጡ የወሰደ ህዝብን እንደ ጠላት የፈረጀ ፖለቲካዊ አመለካከትን የተገበረ ድርጅትም ነው ብለውታል በሀገሪቱ ላይ የፈጠረውን ፖለቲካዊ ተጽዕኖም ይህ ነው ለማለት ይቸግራል ሲሉ እይታቸውን አጋርተውናል ቲፒኤልኤፍ በኔ እምነት በአጠቃላይ ኢትዮጵያ በአጠቃላይ የኢትዮጵያ የእርስ በርስ መስተጋብር ላይ እንቅፋት የጋረጠ አምባገነናዊ ጸረ ዲሞክራት ድርጅት ነው ኢኮኖሚውን እንውሰድ ፖይዘን ተደርጓል ባህሉን እንውሰድ ፖይዘን ተደርጓል የማህበረሰቡን የእርስ በርስ ግንኙነት እንውሰድ ፖይዘን ተደርጓል የማህበረሰቡን የሃይማኖት ዳይቨርሲቲ እንውሰድ ፖይዘን ተደርጓል ኢትዮጵያ እንደ ሀገር ፖይዘን ተደርጋለች እንደ ሀገር ፖይዘን ተደርጋለች በእያንዳንዱ ቦታ ላይ ብንወስድ የቲፒኤልኤፍ የጥፋት አሻራ አለ ህዝቦች የሚተዳደሩበትን የህገ መንግስት ሰነድ እስከ አምልኮት ያደረሰ በዛውም ልክ ራሱ ያረቀቀውን ሰነድ ደግሞ የጣሰ በማጭበርበር የተካነ ጽንፈኛ ታጣቂ ቡድን ያሉት አቶ አብርሃም ቡድኑ ከኔ በቀር ይህችን ሀገር ማንም ሊመራት አይችልም በሚል እይታው መላውን ህዝብ እንዲቆጣ አድርጓል የዚህ ቡድን ክስመት ደግሞ ለሀገሪቱ ለውጥ ዋና የመታጠፊያ ነጥብ ነውም ብለውታል የቲፒኤልኤፍ ወይም የትግራይ ህዝብ ነጻነት ግንባር እንደ ድርጅት መክሰም ለዚህ ሀገር ትልቅ መታጠፊያ ቦታ ነው መታጠፊያ የታሪክ አጋጣሚ ነው ብሎ መውሰድ ይቻላል ለምን ከተባለ ቅድም እንዳልኩትኝ የብዙ ሰንኮፎች ጥርቅም ነው ቲፒኤልኤፍ የብዙ ሰንኮፎች ጥርቅም ቲፒኤልኤፍን በአንድ ቃል በሁለት ቃል መግለጽ የሚቻልበት እድል ይኖራል ብዬ አላስብም በሁለት የትውልድ ታሪክ ውስጥ የተተከለ የመለያየት የመነቃቀፍ የመጠራጠር ያለመግባባት አንዳችን ለአንዳችን ኃይል ብርታት ሁነን እንድንቆም ሳይሆን እርስ በርሳችን በጠላትነት እንድንፈራረጅ ያደረገ በህዝቦች የእርስ በርስ ግንኙነት መካከል ጥቁር መጋረጃ የሆነ ድርጅት ነው የዚህ ድርጅት መክሰም ለዚህ ሀገር ተርኒንግ ፖይንት ነው ይህንን የለውጥ መታጠፊያ በአግባቡ ለመጠቀም ግን እዚህም እዚያም ያሉና የቀበራቸውን የጥፋት አስተሳሰብና ተንኮሎች ማጽዳት ያስፈልጋልን ብለዋል በሀገሪቱ ለተከሰቱም ሆነ ለሚከሰቱ የሰላምና ጸጥታ ችግሮች የህወሓት ክስመት የመጨረሻ ስኬት ነው ባይባልም የብርሃን ወጋገን ግን ይዞ መጥቷልም ሌላው እይታቸው ሆኗል በታሪካችን አይተነው የማናቀው የእርስ በርስ መተላለቅ ነው እዚህ ሀገር ያየነው ለሰሚም ሚዘገንን ሚከብድ ለተመልካችም ሚዘገንን ሚከብድ ነገር ነው እዚህ ሀገር ላይ የተፈጸመው በወንድማማች ህዝቦች መካከል ባንድ የሀገር ህዝቦች መካከል የተፈጸመው ግፍ ለንግግር አይመችም ለንግግር አይመችም ለዛ ነው በዚህ ሀገር ታሪክ ውስጥ እንደ ትህነግ ያለ የጥላቻ መንፈስ አልተነሳም ወደፊትም አይነሳም ለምን ከተባለ ኢትዮጵያ ውስጥ የነበረውን የጸጥታ ችግር እናስታውስ ኦሮሚያ ክልል የነበረውን የተለያየ አካባቢ የተፈጸመውን የግፍ ጭፍጨፋ ማስታወስ እንችላለን ደቡብ ክልል ላይ የነበረውን የግፍ ጭፍጨፋ ማስታወስ እንችላለን ይሄ ትላንት ከትላንት ወዲያ የነበረውን ብቻ አይደለም ማስተዋወስ ያለብን የአማራን ህዝብ ከኦሮሞ ህዝብ ጋር ለማጣላት ስንት ያልተፈጸመ ታሪክ አለ
ሰፊውን የትግራይ ህዝብ ከኔ አስተሳሰብ ጋር አንድ ነው የሚለሳበ በሌሎች ብሔር ብሔረሰቦች ዘንድ ለመፍጠር ቢሞክርም እነታው ግን ለየቅል ሆኖ ታይቷልም ብለዋል። በመጨረሻም የዚህ ድርጅት መክሰም ለራሱ ለትግራይ ህዝብ ከመያመጣው ሰላም የዲሞክራሲና የልማት ተጠቃሚነት ባለፈ ለሌሎች ክልሎችና እንደ ሀገርም ትልቋን ሀገር ልማቷ ላይ ብቻ እንድታተኩር በማድረጉ በኩል አውንታዊ ሚናው የላቀ መሆኑንም አብራርተዋል። ያንዳንዷ የትግራይ እናት ልጆቿን ገብራለች። የትግራይ መሬት ከጫፍ እስከ ጫፍ የትግራይን ንጹህ ታጋይ መስዋዕትነት የጠገቡ ናቸው። ስለዚህ የትግራይ ህዝብ በትህነግ አጠቃላይ የትግል ሂደት ውስጥ ዋጋ ከፍሏል። ይሄ ዋጋ የተከፈለለት ድርጅት ግን ኢን ሪተርን ለትግራይ ህዝብ ምን አደረገለት የሚለውን ጥያቄ መመለስ አለብን ብዬ አስባለሁ።